ሆዲድ ግን እንደው ጉዱ አያልቅምና የልደት ቦታውን ጭምር እድሜውን ቢት ልደት ቦታውን ጭምር ቀየረ ብለን ስንተቻቹ ነበር እርሶ ግን አሁን ዛሬም ተመለሶ አዴት ነው የመስራቻ ቦታችን ይያሉኝ ነው ማለት አዎ እኔ ሆዲድ የተመሰረተበት ስቀይር አላቅ ደራ ነው የሚባል ነው ቆይ በደብ ላብራራለ እሺ አይደንቲቲ ክራይሲስ የሚባል አለ ለምሳሌ እናትና አባቱን በደም ማቅ ወይም ደግሞ ዘሩን በደም ማክሰው ወይ ታመማል ወይ ደግሞ ያለውን ነገር ይናገራል ወይ ደግሞ ለመሆን ብሎ ያለውን ስራ ይሰራል ሐሳቡ ግን የመጣው ከናንተ ከኦሮሞዎቹ ነው ወይስ ከራሱ ከህዋት ነው የሚባለው እንግዲህ አከራካሪ ነው ህዋት ውስጥ አልነበረ ክብራን ተመልካቾቻችን እንግዳ አለን ያለነውም ዛሬ በተለየ መልኩ ዲቦራ ፋውንዴሽን ውስጥ ነን ዲቦራ ስለዚህ ዲቦራ ፋውንዴሽን ስናወራ ሳይሆን እሱ ሌላ ቀን እንመጣበታለን ዛሬ ግን ጀነራል የነበሩ የኦሮሚያ ክልላዊ መንግስት ፕሬዝዳንት የነበሩ የወድድ መስራችና ሊቀመንበርም ሆኖ ያገለገሉ ብቻ በአጠቃላይ የኦሮሞ ፖለቲካ እና የኢትዮጵያ ፖለቲካ በተነሳ ቁጥር ስማቸው በጣም ገዝፎ የሚነሳ ከአቶ አባዱላ ጋር ነው ያለነው ባብዛኛው ለናወራ ያሰብነው ታሪካዊ ስለሆኑት ነገሮች ናቸው እንዳልኩት ስለ አክቲቭ ሌላ ጊዜ ተመለሰን እንመጣበታለን እስቲ አቶ አባዱላ ስለ ቤተሰቦ ያው ብዙ ጊዜ ሰምተናል ግን እኔ እንዲሁ አንዳንድ ደስ የሚሉ ነገሮችንም ስለሰማው ስለ ቤተሰቦ ይንገሩን እስቲ ከመሃል ሀገር ቤተሰቦ ወደዛ ወደ አርሲ አካባቢ ሄዱ ናቸው ይባላል ተሳስቼ ይሆን አርሲ ምኮ መሃል ሀገር ነው ምስራቅ ኦሮሚያ ነው የሚባለው ብዬ ነው ማለት እንግዲህ ህብረተሰብ ይንቀሳቀሳል ድሮም ይንቀሳቀሳሉ እንደምታወቀው ያኔ ሲነግሩ ይሄ ሰሜን ሸዋ ሰላሌ የሚባለው አካባቢ አንድ ሶስት ችግሮች ነበሩት ይባላል አንደኛው በተለይ ወደ ጃማ ያለው አካባቢ ለእርሻ ቢመች አይደለም ህብረተሰቡን በሙሉ ሊያስተዳድር የሚችል አይደለም ህብረተሰቡ ከዛ እናሳና የሚያርስበት የሚሰራበት ቦታ ይፈልጋል ሁለተኛው ያ አካባቢ በተለይ ቆላው ጃማ አካባቢ ብዙ ጊዜ ጸረ መንግስት እንቅስቃሴ የሚደረግበት እና መንግስት በወጉም ማስተዳደሩ አካባቢ ነበር ይላሉ ብዙ አመጾች የሚካሄዱበት ነበር ይላሉ በዛ ምክንያት ከዛ አካባቢ ሰዎች ይነሳሉ ጥቃትም ይፈጸማል ሶስተኛ በባህሪው ድሮ አሁን አይደለም ያኔ የዚህ አካባቢ ሰዎች ትንሽ የአመፀኛነት ባህሪ ነበራቸው በዚህ ምክንያት ሲጣሉ ሲቃየሙ አካባቢውን ለቀው ሄዳሉ ከሁሉ በላይ ደግሞ ለመንግስት አስተዳደር ቅርብ የሆነ አካባቢ ስለሆነ በቀላሉ ለብዙ ነገሮች ስለሚጋለጥ አካባቢውን ለቀው ለመሄድ ይገደዳሉ ይባላል እና የኔ ቤተሰቦች የጀመሩ ሳይሆን ከዛ ፊትም ብዙ ቤተሰብ ይሄዳሉ የኔ ቤተሰቦች አያቶቼ ናቸው ወደዛ ሄዱት አያቶቼ ከአቦቴ ተነስተው ሰላሌ አቦቴ ወደ አርሲ ሄደዋል አርሲ እንግዲህ በጣም ጥሩ ነገሮች ነበሩት ያኔ እንደምሰማው ከሄዱ በኋላ የዛን ጎሳ ጡት ይጠባሉ የጎሳ አባል ይሆናሉ ከዛ ጋር አብሮ ይኖራሉ በዚህ መንገድ ነው ቤተሰብ ዘይ ጀመረው ቀሪዎችም አሉ እኔ ቀሪዎቹን ብዙ አላቃቸው ትልቁ ቤተሰብ የሰፋውና ያደገው እዛው አካባቢ ነው አታችም ብዙ ልጆች ነበሩት አባቴን ጨምሮ የአባቴ ታላቆች የአባቴ ታናሾች እህቶች ነበሩ
እነሱ ደግሞ ሰፉ ግማሹ ባሌ ገባ ግማሹ አርባ ጉጉ ግማሹ ዲላ ግማሹ ናም እነሱ ደግሞ ሰፉ ህይወት እንደዛ ነው የቀጠለው ማለት መስተጋብሩ ግን አሁን ከዛ ጋር እዛው ከነበረው ህዝብ ጋር አይ ቲንክ ብዙ እርሱም እንደነገሩኝ ከርሶ በፊትም ከርሶ ቤተሰብ በፊትም በኋላም እንዲሁ ብዙ ሰው አለ አይደል ወደዛ ሄደው በሁለቱ ህብረተሰብ መካከል ያለው መስተጋብር ምን ይመስላል ለወደፊቱስ ምን እንደሆነ እርሱም የሚያስተላልፉት መልእክትም ካለ እንደው በዚህ አጋጣሚ ምናልባት አንዳንዴ ምንድነው አልፎ አልፎ አንዳንድ ነገሮች የምሰማው ነገር የተሳሳተ ሊሆን ይችላልና ግጭቶች አልፎ አልፎ አሉ የሚባሉ ነገሮችም ስላሉ እንደው መልእክት ቢያስተላልፉልን በተለይ በልጅነቱ እርሶ ከሌሎቹ እዛው አካባቢ ላይ ሌሎች ማለት አንችልም እንዴት ነበር መስተጋብራቸው የነበረው ከሌላ ብሔር አካባቢ ከሄደውና ከአካባቢ ተወላጅ ጋር መለየት የማይቻልበት ሁኔታ ነው የነበረው። መለየት አይቻልም። በጣም ይዋደዳል፣ በጣም ይግባባል፣ አብሮ ይኖራል። ለምሳሌ በኔ እድሜ ያሉት የዛ አካባቢ ተወላጆች እንደ ወንድምህት ነው የምንታየው፣ ዛሬ እንደ ቤተሰብ ነው የምንታየው። ሃይማኖት ልዩነት ሊኖር ይችላል፣ ምናምን ሊኖር ይችላል፣ ግን እሱ ሁለተኛ፣ ሶስተኛ፣ አራተኛ ነው። ዛሬም እንደ ቤተሰብ እንታያለን። የጦስ አካባቢ፣ አርሲ በቅርብ ያሉ አካባቢዎች የተወለዱ ትላልቅ ሰዎች አሉ። እኔና የኔ ቤተሰብም አለ። አንድ አካባቢ እንደሚኖር ማህበረሰብ ሳይሆን እንደ ቤተሰብ የምንታይበት ሁኔታ አለ። ዛሬ ምን እንታያለን? እንገናኛለን፣ እንተባበራለን። ጥሩ ዝምድና ያለበት ነው። ይሄ ከተጋጭቷል ተጣልቷል ምናምን የሚለው ለእኔ ብዙ የሚገባኝ ነገር አይደለም። በነገራችን ላይ የዛን እኔም ቤተሰብ ብቻ ሳይሆን በተለይ ከ83 በኋላ በነበረው ሁኔታ ኦሮሚያ ውስጥ በደንብ ተንቀሳቅሼ አይቻለሁ። የኦሮሚያ ክልል ፕሬዚዳንት በነበርኩበት ጊዜም ሄጄ አይቻለሁ። ህብረተሰብ ውስጥ ያለው መስተጋብር በጣም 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 ትልቅ ነው። የተሳሰረ ነው። አንዱ ሌላውን አሳልፎ የማይሰጥበት፣ በጎሳ በዘር የማይጣላበት፣ በሃይማኖት የማይጋጭበት፣ ሮመዳን ሲሆን እስላም ክርስቲያን ሳይል በሙስሊሙ ቤት ተሰብስቦ አብሮ ረመዳንን የሚያከብርበት፣ መስቀል ጥምቀት ሲሆን ደግሞ እኔ እስላም ነኝ ሳይል ፈረሱን ይዞ ወጥቶ ከክርስቲያኑ ጋር አብሮ እየጋለበ የሚሰራበት፣ አብሮ ቤተ ክርስቲያን የሚሰራበት፣ አብሮ መስጊድ የሚሰራበት ሁኔታ ነው ያለው። ስለዚህ ዛሬ የምንሰማቸው ሆነ የሚባሉት ነገሮች አንዳንዴ ለራሴ ግራ ይገባኛል። ማን ይሆን እየበጠበጠ እያጣላ እያጋጨ ከዛ ለመጠቀም የሚሞክረው የሚለው በጣም ግራ የሚያጋባ ነገር ነው። ምክንያቱም ያ እኔ ተወልጄ ባደኩበት ብቻ ሳይሆን በሌሎችም አካባቢዎች የዚህ አይነት ተፈጥሮ አልነበረም፣ የዚህ አይነት ማህበራዊ ግንኙነትም አልነበረም። ይሄ አልነበረም። አንድ ትልቅ ጥሩ ምሳሌ ላንሳና ግኒር አካባቢ፣ ከግኒር ትንሽ ወጣ ብሎ ትልቅ መንደር አለ። በጣም ትልቅ ከግኒር ከተማ ይበልጣል። ያኔ በ80 በሽግግሩ ዘመን ማለት ነው። በአብዛኛው አማርኛ ተናጋሪዎች ናቸው ያሉበትና ያኔ በነበረው ብሔርተኝነት ምክንያት ኦሮሞ ያልሆነ ይውጣ የሚል እንቅስቃሴ ተጀመረ። ያኔ ሰላም መረጋጋት ለመፍጠር ግራና ቀኝ ሄድ የነበረበት ነው። ኦሮሞ ያልሆነ ይውጣ የሚል እንቅስቃሴ ተጀመረና እናወጣቸዋለን ተብሎ ያስታውሱ ይሆናል። እዛ አካባቢ ሰዎችን የማውራውን ነገር ያኔ የነበሩት ሲመጡ ያን መንደርና ያን ህብረተሰብ ያዳ ነው እዛ አካባቢ ያሉት ነዋሪ ኦሮሞዎች ናቸው። በሙሉ ተሰልፎ ወጡ፣ ፈረሳቸውን አወጡ። መጀመሪያኛ ስንወጣ ነው ይሄኛው ማህበረሰብ የሚወጣው፣ የእኛ ናቸው፣ አብረን ያለ ነው፣ እነሱን መንካት አይቻልም፣ አልተቻለም ተብሎ ነው የቆሙ። እኔ እስከዛ ደግሞ ግጭት መኖር ግጭት የለም፣ ምንም ነገር የለም፣ ተጋብቷል፣ ተዛምዷል፣ ተሳስሯል፣
በዛ ደረጃ ነበር ይሄ የዚያነት ምሳሌ በጣም ብዙ ቦታ ላይ እኔ ማቃቸዋለሁ ስለዚህ አሁን ተግግጭ ተፈጠረ ምናምን የሚባለው ነገር አጋጭው መፈልግ ያስፈልጋል anyway ለማንኛውም የኢትዮጵያ ህዝብ አጠቃላይ እና በተለይ ደግሞ የኦሮሚያ አካባቢ ህዝብ አሁን ከተፈጠረው ግጭት ይወጣል ብሎ እርሱ እምነት አለው ተስፋ አለው አዎ አለ ምክንያቱም እኔ እስከማውቀው ድረስ ሳይለንት ማጆሪቲ የሚባለው ትልቁ ህዝብ ትልቁ ማህበረሰብ የግጭቱ ባለቤት ሆኖ ቢሆን ኖሮ እች ሀገር አትኖር የግጭቱ ባለቤት የጠቡ ባለቤት እሱ ሆኖ ቢሆን ኖሮ እች ሀገር አትኖር እሱ የለበትም አንዳንዴ እሱ እንደማንኛውም ወሬ የሚሰማው ነው ተደርጎ ነበር ተብሎ ስለሱ የሚነገርበት ነው ኢቭን ሲያጋጥም ቶሎ ብሎ ተረባርቦ የሚያቀዘቅዘውና የሚያስተካክለው ራሱ ነው ስለዚህ እሱ ጋር አብሻው ኖሮ ቢሆን ኖሮ እሱን ፋጅ እንጣላ እንጨራረስ ብሎ በእምነት ሊሆን ይችላል በጎሳብ ሊሆን ይችላል በዘር ሊሆን ይችላል ወደዛ ገብቶ ቢሆን ኖሮ ቻገር ዛሬ ሳትሆን የዛሬ 20 ዓመት ፈርሳታ ያበቃላት ነበር እሱ ጋር የለም እሱ ስለሌለ ይሄ ሰላም ይፈጠራል ወሬውም ይጠፋል ነገሮች ይስተካከላሉ ወደ ነበረው የተረጋጋና በሰላም ሁሉም ማብረሰብ ሁሉም ህብረተሰብ ትኩረቱን ወደ ልማት በጋራ የመኖር በጋራ የመስራት በጋራ የማደግ ላይ ያደርጋል ብዬ አምናለሁ ይመጣል ብዬ አምናለሁ ምክንያቱም ጉዳዩ የዛ የትልቁ ህብረተሰብ አጀንዳ ስላልሆነ ሆኖ ቢሆን ኖሮ ግን አንኖር ቢያምናል የሱ አይደለም ጥሩ ከዚህ ነገር ውስጥ ለመውጣት ሳይለንት ማጆሪቲ የሚባለው ነገር ትክክል ነው ግን ሳይለንት ማጆሪቲ መንቀሳቀስ ነው በጣም አሁን የሚፈጠረውን ችግር ለመፍታት እርሶ ደግሞ ሳይለንት ማጆሪቲን በማንቀሳቀስ በጣም ጥሩ ልምድ አለዎትና እንደው እስቲ እዚህ ጋር የሆነ ነገር እንዴት አድርጎ ነው የተሳካሉት ሳይለንት ማጆሪቲውን አንቀሳቅሶ ነው በነገራችን ላይ ያኔ እኛንም እኔም የተማሪ እንቅስቃሴ ውስጥ ስናስቸግሮስ በነበረው ጊዜ ሳይለንት ማጆሪቲ ብቻ በማንቀሳቀስ ልምድ ያለው ተመስለኛልና ትንሽ ነገር ይበሉንና ወደ ሌላ ነገር እንሸጋገራለን እንግዲህ ምንድነው የ የኔ እምነት በዛን ጊዜ የነበረውም ዛሬም ያለኝ እምነት ሰዎች በመንግስት ላይ ጥያቄ የሚያነሱት ምክንያት ይኖራቸዋል። ያኔ በህርተኝነቱ አለ በህርተኝነቱ ጫፍ ደርሷል። ለበህርተኝነቱ መነሻም ይሆኑ በጣም ብዙ ነገሮች አሉ። ግን ያን በዛ በህርተኝነት ችግሩን ፈቶ ወደሚብሉትና ወደሚባለው ነገር ለመድረስ መንገዱ ላይ ያለው ችግሮች አሉ። እኔ ደግሞ እንደ መንግስት ኃላፊና መሪ በህርተኝነቱን እረዳለሁ መፈታት እንዳለበት አምናለሁ የሚፈታበትን መንገድ ማሳየት ነው። ስለዚህ አን በህርተኛና የተጋጋለ ወጣት ወደ መሰረታዊ ነገር የማስከባት ነገር አንደኛ እንዲማር ሁለተኛ ስራ እንዲሰራ ሶስተኛ አገሩን እንዲያቀና እንዲወድ ማድረግ ነው። ስለዚህ ትግስት ያስፈልጋል ማለት ነው። ብዙዎች ይሰድቡኝ ነበር ይጮሁብኝ ነበር ምናምን ነበር። እኔም ትንሽ ወጣት በነበርኩበት ጊዜ አቅሜን ጮኩ ሰድብ ያለው ምናምን ብያለሁ። ግን ወደኋላ ተመልሼ ሳይ መስደብ የማይገባኝ ነው የሰደብኩት ሊጮሁበት የማይገባኝ ነው የጮኩት። ያሁን ወጣትም እሱ ነው ሌላ ምንም ነገር የለምና በተቻለ መንገድ ወደ ቦታው ወደ ስራው ወደ ይሁቱ የሚመለስ ነገር ስለነበር እሱ ነው። ግንኙነታችንም ጥሩ ነበር። እኔ ብዙውን ጊዜን ከአርሶ አደር ጋር አሳልፋለሁ። አርሶ አደር መንደር ውስጥ ገባለሁ አድራለሁ ውላለሁ። ይሄንም አደርገው ሳደርግ የነበረው መረዳት ስለሚያስፈልገኝ ነው። ምንድነው የትኛውን ህብረተሰብ ነው እየመራው እያስተዳደርኩ ያለሁት ፍላጎቱ ምንድነው ምንድነው የሚያስበው እንዴት ነው የኛ ህብረተሰብ ደግሞ በጣም ደግ
አስከራሚ የሆነ ባህሪ ያለው ነው። እኔ በዛን ዘመን የኦነግ ሰፈር በሚባሉት ብዙ ሰፈሮች ያደረያል ወይም ደግሞ ጥቃት አይደርስም ብዬ ስለማምን አይደለም ህዝቡ ስላለ ነው። ከአብረከ በላ አሳልፎ የሚሰጥ ህዝብ የለም። አብረከ አደረከ አሳልፎ የሚሰጥ ህዝብ የለምና በዛ መንገድ ብዙዎቹን አካባቢዎች ተጻማ ማፈክት ይችላል ማረጋጋት ይችላል። በእኔ እምነት ፍቅር ብቻ ነው ነገሮችን የሚቀይር ብዬ ነው ማለት። ጥሩ ስንት ወንድምና እህት አለው ተባዱላ ከዚህ ጋር የተሰሰነ እንጃ ወደ 15 ነው አለ 15 እኮ በጣም ሰፊ ቁጥር ነው። ኤኒዌይ ከዛ ማከል ነው እሱ ከዛ ሰፊ ቤተሰብ ማከል ነው ወደ ትግል ሄዱት አይደል? እሱን ይግለጹልንና ኦህዲድንም እንዴት እንደመሰረታችሁ። እንግዲህ አንደኛው ኦህዲድ እንዴት ተመሰረተ የሚለው በጣም አወዛጋቢ ነገር አለ በተለይ ለኛ ትውልድ እና እስቲ እነሱን እንዴት ወደ ትግል እንደሄዱ እንዴት ኦህዲድን እንደመሰረቱ ይግለጹልን እስቲ። እንግዲህ በአጋጣሚ ከኔ ቤተሰብ ወደ መንግስት የተቀላቀለ ብዙ የለም። ነጋዴዎች ናቸው እንዴ? ኖ ኖ አርሶ አደሮች ናቸው። ኦኬ አርሶ አደሮች ናቸው። አሁን ነጋዴ አሉ ነው? አሉ ነው። እሺ ፕሬዝዳንቱ ነው የተወሰኑትን ሰዎች እንኳን ወደ ንግድ አላመጣቸው? አላመጣቸው። እኔ አርሲ ላይ የሚመደብ አሰላ ላይ የሚመደብ ሰው ካለ መጀመሪያ የምነግረው በስሜ መጥቶ ጠይቆ የሆነ ነገር ካደረግ አስራሃለሁ አባራሃለሁ ነበር የምለው። ምክንያቱም እኔ ሁሉም ነኝ እንጂ እዛ አንድ ቤተሰብ አይደለሁም። በእኔ የተጠቀመም የለም በእኔ ሰው ቤትም የደረሰም የለም። እዛው ናቸው እዛው ናቸው። እኔ ያደረግኩት ትልቅ ነገር ቢኖር የወንድሞቼ የእህቶቼ ልጆች አቅሜ ቻለውን አስተምሬያቸዋለሁ። ዶክተር የሆኑ አሉ፣ ሜዲካል ዶክተር የሆኑ አሉ፣ ስራ የያዙ አሉ፣ ይሄ እንደዚህ ይገባሉ። በአቅሜ መርዳት እንጂ ስሜና ልጆችም አላደረጉ። ልጆችም ነጻ ናቸው፣ እንደማንኛውም በነጻነት የሚኖሩ ናቸውና ያን አላምንበት። ስለዚህ 15ቱም ወይንም 10ቱም ወንድምና እህቶቹ እዛው አርሲ አካባቢ ነው ያሉት? አሉ። እዛው አርሶ አደር ሆኖ ያለፉ አሉ፣ በህይወት ያሉት ግን እዛው አርሶ አደር ሆኖ ነው ያሉት። አንዱ ሶስተኛው ታላቃችን ድሮ ክቡር ዘበኛ ነበር፣ በጦርነት አፏል። የኔ አራተኛ ታናሽ በኤርትራ ጦርነት ተሰውቷል፣ ወታደር ሆኖ ገብቶ እሱኔን አይቶ ነው እኔስ ለምን አልሆንም ብሎ የገባው። እኔን አይቶ ነው እኔስ ለምን አልሆንም ብሎ የገባው። ከአንተ ከእርሱ በኋላ ነው እንደሱ የገባው? አዎ። አሁን አራተኛ ታናሽ እኮ ነው፣ ትንሽ ነው። የኤርትራ ጦርነት እዛ ተሰውቷል። የተቀሩት አሉ እዛው። ኤኒዌይ እርሶ ከዛ ቤተሰብ ውስጥ ነው ወደ ውትድርና? አዎ። እንግዲህ ምንድን ነው ይህን ታሪክ በደንብ ጽፌዋለሁ። እኔ 15 ዓመት ልጅ ሆኜ ነው አባቴ ሞተ። አባታችን ታመመ፣ የሆነ የሰርጀሪ ያኔ ሲነገር ነበር። ችግሮች ነበሩት። አሰላ ሆስፒታል ነበር። ከዛ ብዙ ከተቸገረ በኋላ አረፈ። አባታችን እንዳረፈ አባታችን በጣም ትልቅ ባለመሬት ነው፣ ትልቅ ሀብታም ነው፣ የመሬት ባለቤት ነው። በዛኛው በእነሱ ባህል አምስት ሚስቶች በአንድ ግቢ ውስጥ የነበረው አባት ነው እና የኔ አራተኛ ነች እናቴ። እና ሁሉም እናቶቻችን ናቸው፣ ለይተንም አናውቅም። የመጀመሪያው እናታችን ነች፣ ሁላችንም ስትንከባከብ ስታሳድገ። ሰፊ ግቢ ነው አይደል? መቼም ግቢ። አዎ አዎ፣ ከተማ ነው ያኔ። ትንሽ ደርግ መሬት መልሶ በማደራጀት ላይ በነበረበት ጊዜ ፈራረሰና ሁኔታው ጠፋ እንጂ መንደር ነው የነበረው። አሁንም ብዙዎች ወንድሞቼ እዘዋሉ። የቀረችዋ መጨረሻው እናታችንም እዘዋለች። እናታችን ነች እሷ።
ከዛ በኋላ መሬት ተከፋፈለን ሁሉ ነገር በሽማግሌው ተሰጠ ምናምን እንትናል በጣም አባቴ ሲቀርቦ ስለነበር እዛ ብዙ ማቆየት እንትናል ነበርኝም እሱን ትቼ 17 ምናምን አመት ሲሆነኝ ወደ አጎቴ ወርኩ ገደብ አሳሳ ነበር አጎቴ የጤና የእናቴ ታናሽ ወንድ ሐኪም ነው የጤና ጣቢያ ኃላፊ ነበር ትምህርት ለመቀጠል ነው የርኩት ግን ፈንታታ ማጥፊያ ድርጅት ገባ ትምህርት እስከምጀምር ያኔ የፖሊስ ካንቅስቃሴው የተጋጋለ ነበር ምናምን ነበር ከዛ በኋላ ተሰባስበን ከገደብ አሳሳ የጀነራል ዋቆጉቱን ለመቀላቀል ሞከር ግን ወሬ ነበር እሳቸው የነበሩት ሩቅ ነው እንቅስቃሴያቸው የነበረው ወደ ቆላ ባሌ እንጂ ወደዚህ አልነበረም ትተን ተመለስን ያኔ ትንሽ ሁኔታዎች የሚመቹ ስላልነበር ተመካክረን ወደ ነበልባል ገባን ነበልባል ገባን ሰለጠንን ወደ ነበልባል ምን ነበር ነበልባል ያኔ የተቋቋመ የሰራዊት ስም ነው ኤርትራም ነበር ትግራይም ጦርነት አለ ኢዲዩ ምናምን ምናምን የሶማሌ ጦርነትም ነበር እኛ የሄድነው ወደ ሰሜን ነው ከዛ በኋላ ሰፊ ጦርነት ውስጥ ገባን በልጅነታችን ከጦርነት ወደ ጦርነት ከዛ ወደ ኤርትራ ከዛ በዛ ያለ ነው በኋላ ወደ አንድ 7 አመት በሻቢያ እስር ቤት ታስሬያለሁ። እስር ቤት? አዎ ያኔ ማክፋ ላይ የተዋጋን ሁኔታዎች በሙሉ ምጽዋ 2 አመት ተዋግተናል ለመከላከል ከዛ በኋላ ናቅፋ ወደ በዛ አልፈን ብዙ አስቸጋሪ ጦርነት ነው የነበረው ወደ ሱዳን እንውጣ ስንል ሻቢያ ካምፕ ገብተን አረፍን እንደ ምርኮኛ ተያዝን 7 አመት እዛ ቆየን ከዛ ሌላ ወደ አገር ቤት ወደ ሱዳን ሲሄድ በከሞት የተረፈ ማለት ነው ኮሌራ የገደለው ማአት ነው ወባ የገደለው ማአት ነው ስፍር ቁጥር ያሌላቸው እዛው ሲያልቁ ጥቂቶች በህይወት የተረፍ ነው እንደ የምርጫ ይሰጠን ነበር እኛ ወደ ያው የድሮ መንፈስ አእምሮ ስለነበር ወደ ሱዳን መሄድም አልመረጥኩም የተወሰኑ ሰዎች ማለት ነው ወደ አማራ ክልል ያኔ ይሄደን የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ እንሰማ ነበር መተውም ያናግሩን ነበር ወደዛ ሄድን የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ በኋላ ባአዴን የተባለው ማለት ነው ከኢህአፓ የተለዩት የመሰረቱት ድርጅት ነው ኢህአፓ ሲፈራረስ ከኢህአፓ የተለየ ቡድን የመሰረተው ድርጅት ነው ሁሉንም ኢትዮጵያኖች ያቀፈ ነው የብሔር ድርጅት አልነበረ ስለዚህ ወደሱ መግባት አለብን እንዳለብን እኔም አንዳንድ ጓደኞቻችንም በጋራ ወሰን ወደ ሄደን ገባን ሄደን ያኔ ምዕራባ አማራ ምዕራብ ሰሜን አርማጮህ ነው አካባቢ ነበር እዛ ገብተን ሰለጠን እንደ አዲስ እንቅስቃሴ ጀመርን ማለት ነው እንግዲህ በዛ ውስጥ ብዙ ርቀት ይጃል እኔም ብዙ ጓደኞቻችን ከተራ ጀምረን እስከ ትላልቅ አመራርነት ድረስን ሴንትራል ኮሚቴ ምናምን በኋላ ቆይተን የኦሮሞን ድርጅት ለምን አንፈጥርም የሚለው የራሳችን ድርጅት ለምን አንፈጥርም የሚል ውይይት መወያየት ጀመረ። የተወያየን ጊዜው ደረሰ
قدي إهاديك سمسرت إني يهدينا بالنبركو يهاديك مسرت عليهم نبركو يهاديك تمسرت بتبت مسرت عليهم نبركو يسنترال كوميتي أبال سلا نبركو زات مسرت يهدين آه زالين تسات في هاللو قلنا ماشي لو قلنا ولا هدين يقبل سوا سدس مسل أوكي لذي هاديك تمسرت ولا مسماني عندنا آه عند ذاك أوكي كام نستعمل من عندنا كتر على أشكو إيشي تبي إيه ودي لنا غير يستعمل وين يو نا كذا وحالا ادلو سناغين تسواسبن تسواسبن ودي مراف تقرهيد انجدي مراف تقرهيد نبات وانا مكنات كوش بلا بزو ساعة بزو كجه تقوية يالا عند درجيت لما مسرات امارات اللي نورد تقرهيك اللي غيرات عند درجيت لما مسرات زنبلا يعقات عمي عدلا بزو ويجتال بزو حسابو غني متاو كان نانتا فورمو جورو ويس كراسو كهوات نو بيبالو غدي اكرا كان ناكو هوات است على برن جن اون اللي من ناگر كونا دغفونا يدن دغفونا واحد دغفونا بتام ترو دغا بارغو لنا جن دمو مرچاو راساچن نو يعني سنواي سلونك بزرزر هناك من تنو إني أكسب من تنو من الليو ما مسرت على لبنو ما مسرت على لبنو بزوج زيوي بيجي أنا توك شو ما أنا أمست أو رمادري جي توش نبر بس لا أمست ما أمست باقي نمر رجالك كتوهيتا إني أكسب من الليو نجاروش من تنو أشوفه جراساتين የፖለቲካ ፕሮግራም የራሳችን ህገደም የራሳችንን ሁሉ ነገር ሴት አርገን ጨርሰን ነው ወደ ፓርቲ ወደ ድርጅትነት የመጣነው እንግዲህ በዚህ ሂደት ውስጥ ብዙ የተለዩን አሉ ከኛም የሄዱ አሉ ብዙ ያልተቀበሉት ይሄኛውን አንቀበልም ያለ እንግዲህ ቤዚካሊ የኦህዴድ የተለየው ነገር ምንድነው አንደኛው እኛ ኢትዮጵያኖች ነን ነጻ ኦሮሞ ነጻ ኦሮሚያ የሚባል ነገር ለኛ አስፈልገን ኦሮሞ ኢትዮጵያን የመሰረተ ነው ኢትዮጵያም ኦሮሞነትን ያዘች ሀገር ነች ስለዚህ እኩል የምንጠቀምበት ሀገር መፍጠር እንጂ የኦሮሞ ነጻነት ብለን የኦሮሚያና ብለን የምንመሰረትበት ለዚህ የምንታገልበት መኖር የለበት ኢትዮጵያ ነጻ ትሁን ሁሉላችን በኩል የምንኖርበት ወኩል የምንጠቀምበት ኢትዮጵያ ትኖር አንዱ መሰረታዊ ልዩነት ይሄ ሁለተኛው የተረጋጋ ውስጣዊ ዲሞክራሲ ይኖራል ውስጣችን ዲሞክራሲ ካለ ሌላ ነገር ልናደርግ አንችልም የሚል ነበር ከዛ ውጪ ዲሲፕሊኑ ምናምኑ ሌሎች ብዙ ነገሮች አሉ አሁን በደንብ ማላስተዋውሳቸው እና ዶክመንት ሊሆኑ ነገሮች ማለት ነው ይሄን ብለን ወደ ምስረታው ሄድ ምስረታውን ስንጀምር አዴት ነው የመጣ ነው አዴት ማለት አክሱም አንድ 40 ኪሎ ሜትር ትንሽ የተከለለች ቦታ ነች እንዳላቋረጠው ነው እንጂ ይሄ ነገር 25ኛ አመታችን ስታከብሩ እንግዲህ እኛ ያው ኦህዴድን ስንቃወም ነበር ኦህዴድን ስንቃወም ግን እኔ አክቹአሊ ከ93 ጀምሬ ለውጥ በዚህ ይመጣል ብዬ ነው ለማንኛውም እንድነው ያለው እንደው እድሜ እንኳን በኢትዮጵያ ውስጥ አንድ የተለመደው እንድነው የልደት ቦታ ሲቀየር አናይም ኦህዴድ ግን እንደው ጉዱ አያልቅምና የልደት ቦታውን ጭምር እድሜውን ልደት ቦታውን ጭምር ቀየረ ብለን ስንተቻቹ ነበር እርሶ ግን አሁን ዛሬም ተመለሰው አዴት ነው የመስራቻ ቦታችን ይያሉኝ ነው ማለት ነው አዎ እኔ ኦህዴድ የተመሰረተበት ስቀይር አላቀ ደራ ነው የሚባል ነው ቆይ በደብ ላብራራለ እሺ አይደንቲቲ ክራይሲስ የሚባል አለ ለምሳሌ እናትና አባቱን በደም ማቅ ወይም ደግሞ ዘሩን በደም ማቅ ሰው ወይ ታመማል ወይ ደግሞ ያለውን ነገር ይናገራል ወይ ደግሞ ለመሆን ብሎ ያለውን ስራ ይሰራል ይሄ በሰው ህይወትም አለ አንዳንዶች ያኔ እንሰደም ነበር ኦህዴድ ህዋ ተላላኪ ነው ምናምን ነው ምናምን
براسو ما يتمام من بزو سؤال سلازي identity crisis إيمان النت crisis قوس يالله بثال سلازي إيمان النت قوس ولا مشفى إني هذا الرانن بلو إني أكره إني أمنين ويسرعت يعني أنا برنو سويش أمنن بق أمنن بزيوس اللي ما تعمليش لو نقدر كله لما كبل فلقينا إن أمنن ويسرعنا أمنية بسرعت من ما النت ما النت قوس يالله بني إيه بوليتيكا أمنتنا. سلازي يتناقروت ندالو أكال سامتشال. هامستنيا أمت من دزان نارجال بتبكيات سوم. هامستنيا ون أمت سنة كبر عند بوتا ما كبر ساو. يهر نبتون اللو زورن النيو بلنا. أديت يدنال. هزبون ما مسكنا اللبن يعني يردون الناتوش أباتوش. كالي الله تشومي جوا يا كفلون اللو يا غورسون اللو. برتو يالون علو نذا برتو يالونن يتغراي الناتوچ اناكبر بلنال نامسغناچوالن بلاچو بلنال زكتن انلف بلنال تمرتو يتو انسرات بلن تمرتو يت تسرتوالون تسرتو يونال بيا منال ماستوش انديو زبچالا قوبن مكان السلام تلك زغجت يادرغنبت نو ود تيدرو زمچالا مغبات اسونو من نيد بلنال ከዛ በኋላ ደብረ ማርቆስ ላይ በጣም ጥሩ ስራ ይሰራንበት ነው የኛ ኃይል ነበር ዋናው ኃይል ነበር ወደ ወለጋ ለመሻገር ደብረ ማርቆስም ሄደናል ደራም ሄደናል ደራ ትልቁ ወጣት ኃይል እኛ ነው የተቀላቀለበትና እናቶች ልጆቻቸውን ይያዙ መጥቶ ከእናንተ ጋር ይታገሉ ያሉበት ነው ዛሬም ማአትመሪዎች አሉ የደራ ልጆች በዛው ውስጥ ያለፉ ከዛ በኋላ የደረስንበት ነቀምት ነው ወለደ ነቀምስቴም ይደና የነገር ካለፈና ከተማ ማቅ በኋላ ብቻ ሳይሆን ያኔ ባስቸጋሪ ወቅት የወለጋው ሮሞ መቀበል ብቻ ሳይሆን ታሪካችንን ቀይሮታል ታሪካችንን ቀይሮታል ማለት ካድሪያችን እዛ ነው የተቀየረው ስፍር ቁጥር ያለላቸው የዛ አካባቢ ተወላጆች ሆዴድን ተቀላቅለዋል ካድሬ ሆነዋል የመጀመሪያዎቹ የሆዴድ ደራዎች ናቸው የደራው ሮሞች የሰላሌው ሮሞች ቀጥሎ በትልቅ ቁጥር ሆዴድን ተቀላቅሉና የሆዴድን የካድሬ አቅም የቀየሩት ደግሞ የምስራቅ ዛሬ ምስራቅ ወለጋ ምን ነው የወለጋ አካባቢ ወጣቶች ናቸው ስለዚህ ያ እነዛ ወጣቶች እኛን የተቀላቀሉ ያ ህዝብ እኛ ስለወደደና ስለደገፈን ምክንያት አላቸው እንጂ ዝም ብሎ እንትን አደርጉና ያንን ታንኪው እንበል እና መስክናቸው 25 አመት ዛሬ እዚህ ደርሰናል ዛሬ በለውጥ ሂደት ውስጥ ነው ያለነው ዛሬ የተለየ መንገድ ውስጥ ነው ያለነውና ያን የተለየው መንገድ ማለፍ መዝጋት የለብንም እና መስክናቸዋለን እንበላቸው ያልንበት ነው አሁን ለምሳሌ ቀደም ምልህን የኛ ካድሬዎች አረርገ ሄዶ መነጋገር ያልቻሉበት ሁኔታ ነበር ምክንያቱም እንትናችን አንቋ አክሰንቱ ስለማይመሳሰል ማለት ነው ከዛ በኋላ እዚ ፍንፍኔ ላይ ፕራይም ሚኒስተር ኦፊስ ያለው ትልቁ አዳራሽ ላይ ትልቅ ፓናል አዘጋጅተናል ትልቅ ፓናል አዘጋጅተን በዛ ፓናል የት ነበር ወዴት ዝም ብሎ የመደበቅ የምናም ሳይሆን ወዴት ነበር የሚለውን በሰፊው ተወያይተናል ፓናሉ ሲያስተባብር የነበረው የዛሬው ጠቅላይ ሚኒስትራችን ዶክተር አብይ ነበር ስለዚህ ደበቁት ሸፈኑት ነው የሚባለው ቀዳዳ ስትፈልጉ ስለነበር ቀዳዳ ለማግኘት እንጂ የደበቅነው የሸፈነው ምናምን ነገር አንደበረ ሁሉ ግዜ አምነን የሰራነው ነገር ነው ይሄርኩባቸው መንገዶች ተገድጄ ይሄርኩባቸው አይደለም እኔ ብቻ ሳልሆን ያን የነበርነው ሰዎች ተገደን ይሄን ካላደረጋችሁ ትታሰራላችሁ ይሄን ካላደረጋችሁ ትቀጣላችሁ ይሄን ስታደርጉ ደግሞ ስልጣን ታገኛላችሁ ተብለን አይደለም ያኔ ስልጣን ሳይው ሞት ነው ፍትለፊት ላይ ያለ ራብ ነው ያለ ችግር ነው ያለ አስከፊ ምናልፍባቸው አስቸጋሪ ሁኔታዎች ናቸው ያሉት።
እንጂ በስልጣን አተባብለው ገንዘብ ይባል ነገር አናቀም ከገንዘብ ጋርም ጫውታ አልነበረንም ኢቭን በሽግግር ወቅት 24 ሰዓት እንንቀሳቀስ አበልም አናቀም ሱካር መኪና ላይ መኪናችንን ላይ ጭነን ነው የምንሄደው ሄደን ሰራዊቱ ያለበት ነው አርፈን የምናድረው ሆቴል አናቀም ምናምን አናቀም ደዛን 10 ብር የተጋበዙትን ገምግመናቸዋል ከተማ ላይ ነበር 10 ብር ነው 20 ብር አውጥቶ ምሳ ይጋበዛቸው እንዴት ነው 10 ብር እና 20 ብር ከሰው ምሳ ይተጋበዛችሁ ተብሎ የተገመገመበት እንዳላቃል ስለዚህ ያ ሁኔታ ውስጥ አንተ እንታገኛለህ የሚባል አይደለምና ምን ደብቀው የምንሸርበው ፐርሰናሊ በኔ እንትን አልነበረም አብረን የነበርነው የዛን ወቅት መሪዎቹ የደበቅናቸው ነገሮች አልነበሩ ይሄ ሲሆን ችግር አልነበረም ወይ ምናምን እኔ ወደ ኋላ ተመልሼ ሳስብ እንደ ኦህዴድ በእሳት ውስጥ ያለፈአል ብያለሁ እሳት እሳት ማለት በዚህ የኦሮሞ ህብረተሰብ ይሄኛ ድርጅት አይደለም ተልኮ ነው የመጣው ይላል ኢቭን ገጠር ላይ ሲንቀሳቀስ የኛ ካድሬ ላይ ቆሻሻ ውሃ ረጭ የነበረበት ወቅት ነው በጣም ተሰሚነት የነበረው ኦነግ ኦህዴድ ቲፒኤልኤፍ መስርቶታል ብሎ ደካዲ ከሰክስ ነበር ይሄን መሸከም ያቃታቸው የራሳችን የሰራዊት በጣም ምርጥ ተዋጊዎች ሰራዊት ይመሩ የነበሩ መሪዎች ሳይቀሩ ከርተው ጠመንጃችንና ካላሽናችንንና በዛን ወቅት የነበረን ንብረት ይዘው ወደ ኦነግ ገቡም ነበሩ ስለዚህ ኦህዴድ እንትን ነው በዛን ወቅት በኢህአዴግም የኦነግ ተሰሚነት ያደገ ሰፊ ስለነበር ኦህዴድ ከኢህአዴግ ይውጣ ተብሎ ውሳኔ ላይ ተደረሰበት ወቅትም ነበር እና እናንተ ስለማትረቡ ተሰሚነት ስለሌላችሁ ከኢህአዴግ መውጣት አለባችሁ የተባለበት ወቅትም ነበር ቁጭ ብለን ገመገምን ዛሬ ያሉት እነኩማ ብዙዎቻችን እነ ጀነራል ባጫ ሌሎች ቁጭ ብለን ምንድነው ወዴት ነው የሚያመራው ይሄ ነገር ገመገምን የሚያስቀይረን ነገር አለ ወይ ብለን ተወያየን እና ሐሰን አሊ ዶክተር ነጋሶ የሚያስቀይረን አለ ወይ ብለን ቁጭ ብለን ገመገምን ይሄ ሁኔታ ከዓላማችን አስቀይረንም ስናይ ሌሎች ተጨባጭ ነገሮች አሉ። እኛን የሚከተለን ህፃናት ናቸው፣ ወጣቶች ናቸው። እኛም ማየት የማይፈልገው ሽማግሌው፣ ሼኩ፣ ቄሱ በዛን ጊዜ በነበረችው አቅም ምሁሩ እና ባለሀብት ነው ባዩ ነው ስናያቸው እነዚህ ሰዎች ብዙ እንትን አይደሉም ማለት የሚከተሉ አይደሉም። እኛን ደግሞ የሚከተለን የዛሬዎቹ መሪዎች ያን ህፃናት የነበሩት ናቸው። ናንሽ ልጆች ቁጭ ብለን ስንገመግም ኦህዴድ የነገው ዘመን ድርጅት ነው ብለን ወሰን የዛሬ ሳይሆን የነገው ዘመን ድርጅት ነው ብለን ወሰን ጽፋለች በዛን ጊዜ ተጻፈች ኦህዴድ የነገው ዘመን ድርጅት ነው የዛሬ አይደለም ስለዚህ መቼ ነው ይሄ ነገር 85 የነገው ዘመን ድርጅት ነው 84 85 ነው የነገው ዘመን ድርጅት ነው። ስለዚህ የነገው ዘመን ስለሆነ ይሄን የሚባለው ነገር ሁሉ ዘግተን ለነገው ዘመን እንስራ ብለን ነው የጀመርነው። ከዛ በኋላ የነገው ዘመን ድርጅት እንዴት እንስራው ብለን ወሰን ማንንም ሳናስፈቅድ ታጠቅ ላይ 4700 እስከ 5000 የሚደርሱ ዋሳው ያቃሉ ግን ፍቃድ አስፈልገን ግን አላስፈቀዳቸው። አዎ ጥሩ
سلطان أجمل. يا وزي مكوسلة متتامونه فلندي ترانوكو. سلطان أجمل. وتأتوش ناتشو. زوجو جيرانالوش ناتشو زاري. زوجو مرت أماري مريوش ناتشو زاري. بزوجو كتريج كلاك أكو بحالام. مرت مهرانوش ناتشو زاري. نزان سبسبن سلطان أجرس. كادرياتين كزي ململة. كماشون سرعتاتين بزي أدراج. ين كجرسنا ولا هرسولا دعمو ليلا سبات شاس كبا. تمسا سا. أصلاً جرسنا أوتان جمسونو دكادري توسنو تن. أبزان يوم دعمو دسرعت. كذا ولا يا إتنا كهوديد يتكجر هيدا. يا كدريجت موتاثا لبتي توال أهوديد. كهادك موتاثا لبتي توال أهوديد. ك راسون يفتر هيدا. ينعيو دريجت نوميلو ينعيو سلامهونو يا رجع كته هيدا. ينعيو زمن دريجت نوميلو واتو شاد اللي مسكتو. يبين هيدا نادل اللي مسكتا. راساتين كتولان كمجمن. أيضاً أفسلاً أنا قاعدًا ينعيو زمن درجت النفطر بلان ويسرّان. سلّزي قدم لهم تي بعات عمل لهم تانا ساتشو وتأطلع منهم نميلو بيزو سونو من نشأ سونو. تبلو بعات عمل قدرت له. سلّزي ينعيو زمن درجت يعني نفطر نماله نو مسرّة نا نور نماله نو. إنكِدي كبران ثمل كاشو تشين أتو أبارولا دالوت. أوريد بتأم رجيم تاريخي على لونه، أوزاغابينو، أوزاغابينو تو يعني بيتشام هذا، لم زاريم تمرنو. دعات أمين منو، وينم دمو على بارولا، تو بارولا ندلوت سرتو بتم زاري، كمورلا قدر لي أزيد شجرة أفانتا يعني نانت بمسرتها تشوتشو سوتش، وينم دمو نانت يعني أسباب تشوتشو سوتش جينو. لازم نزاري كرسوغار كمسرات شغار هونن أندن نعرو تشيندت أرونا تولد دخزان ديمار من نادركو إنن بملبت كذي ليلو تشيتيو بيانو تدرشيد لا تشوم سون الله تشو جن ودرنم تلانم يا غريتو أتقلاي مينستر يا نيكا هو دي دوستناو إتاما جور شومو كاندميون بليلا ملكو عندهو I think وتصدر نبرة عندهن دهونا لاو كم بيتشا كهوديد غاري مي يا زوجي ناتشو يا رايلا زاجو تشارلو إيفن على ما كف درجتو تشي ميمارو يهوديد سو تشارلو أعرفش بات لا أيه بطل أيه اللو اللو. إن دزي أنا ترجم تاريخ. إن دزي أنا تدمو ميجبون. إني ميجبون بطل هو ديد أغني توال بيا لاس بتاريخ مرافلاي. بن دزي أنا تنا أعرفش يا الله فن درجت. عندن دا وزعابي هو نيتها وتشو لما ترات ما نو. لذي تروسه وميهنو بلانس الناس بنو دا بارولا يمتانه ونا. إهن الله ما درك نزاري زي الله نواتوا بارولا خزي أنصار كده ما عندي أنا سطلي نعروض شالو لما سالي تسبب سبب نبال بالو استجابتنا اللالو أون كذا أست يالو سو شالوندي إن دعنا سبب أمتن دثا سرو نعروضنال شيء أبي أسر بيت نديت نببرة بس زما شيء مغلي خيا إيرلي لاي نومي هون ونا أنا أون إماجين سارك بتأم ووو يشان كان يالو بس زاير مي سبب أمت مت تاسر كذا مال فونغدي بريزيدنت مهون رجيتوا لكم برمهون أفقوبايم هونو البتام بزونا كروج يعني إسر بيتهم الدين كله ينفعل قالوا عديتهم بوهلا نملا سبتها لنجن كذا ودمو ودا هيدن سيجابو ما نما نبرات شنانت استي نزي نكروج يادرو لينجنا ودا زا ودا ودا عليه يا أهون نمان تسو نمان كرو أهون إين لا سوسي أوكي أرو كويه كويه إيشي በጣም ከሚገርመው የመጀመሪያው ጊያችን ከኢዱ ጋር ነው የነበረው ትግራይ ውስጥ ትፍር ቁጥር ያለላቸው ናቸው ይረገፉትና ይቀሩት ትንሽ ቆይተን ወደ ሊሆን አመጽ ፈጠርነና አስፈጃችሁን ብለን የወጣትነት እንትንም ስላለ መሪዎች ለአመጽን በትግስት ይዘውን ወደ ኤርትራ ምጽዋ አስገቡን በአንቶኖቭ እየተጫነ ነው ይሄድ ነው የመጀመሪያው ሲገባ በቀጣ ወደ ዶጋሌ ጦርነት ይሄዳ ያልቃል ሁለተኛ አውሮፕላን ሲያርፍ የመጀመሪያውን አገኘው ሶስተኛው ሲያርፍ ሶስተኛውን አገኘው ምጽዋ ከገባን በኋላ እነዛ ሻለቆች አልነበሩ ጠፉ ሌላ ኃይል ነው የተፈጠረው ስለዚህ እነገሌ ነበርን የሚሉ ክልክልክ ባለ ጦርነት ላይ ማስተዋወስ አልችልም
ብዙ ነገሮች ውስጥ ስለ እስጴጥሮስ እንዴት ነበር? ምን ይሰራላ? እሺ ስለ ድሮ አሁን ስለ አምነሰ ያልቆፈርኩት መንገድ የለም ያልተሸከምኩት ድንጋይ የለም እስጴጥ ውስጥ ያው ይሆናል። አዎ እና ያለ ኮሌራው ወባው ምናምኑ ነው